የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎች በተለያዩ ጊዜያት ሲያነሷቸው የነበሩ ጥያቄዎች እንደነበሩ ይታወሳል። ይህንንም የኢትዮጵያ ቴሌቪዥን በተደጋጋሚ ሽፋን መስጠቱ ይታወቃል። ተማሪዎቹ ጥያቄዎቻቸው እንዲመለሱላቸው በተደጋጋሚ በትምህርት ገበታቸው ሳይገኙም ቀርተዋል። ይህንን ተከትሎም ዩኒቨርሲቲው የመማር ማስተማር ሂደቱ እንዳይስተጓጎል ከተማሪዎች ጋር ውይይት አድርጓል። ይህ ሆኖ ተማሪዎች ወደ ትምህርት ገበታቸው ባለመመለሳቸው ምክንያት የዩኒቨርሲቲው ሴኔት ተማሪዎች ለተወሰነ ጊዜ ወደ ቤተሰቦቻቸው እንዲሄዱና ዩኒቨርሲቲው መስራት የሚገባውን ስራ በጊዜ እንዲያከናውን ወስኗል። በዚህ ጉዳይ ላይ ሪፖርተራችን ትግስት የሻነው የዩኒቨርሲቲውን ፕሬዝዳንት ዶክተር ለሚ ጉታን በስልክ አነጋግራቸዋለች፣ እንደሚከተለው ይደመጣል። በማናጅመንት ደረጃም እንደዚሁም ደግሞ በዩኒቨርሲቲ አመራር ቦርድ ደረጃም ተማሪዎቹ የጠየቁት ጥያቄ መልስ ተሰጥቷቸዋል። እንደዚሁም ደግሞ የሳይንስና ከፍተኛ ትምህርት ስቴት ሚኒስቴሩን ጨምሮ ከፌዴራል የተወጣጣ ከፍተኛ አመራርም ጭምር ጥያቄያቸውን አዳምጦ ለዚህ ጥያቄ መልስ ሊሆን ይችላል ተብሎ የታሰበውን ለተማሪዎች ተነግሯቸዋል። ዞሮ ዞሮ ግን እነዚህን ጥያቄዎች እና የጥያቄዎቻቸውን መልስ ተማሪዎቹ ተቀብሎ ወደ ክፍል መመለስ አልፈለጉም። በዚህ የተነሳ እስከ መጨረሻ ሰርቪስ እየተሰጠ ግቢ ውስጥ ቁጭ ብሎ መቆየትም አስቸጋሪም ስለሆነ ዩኒቨርሲቲ ሴኔት የመጨረሻ ውሳኔ ለተወሰነ ጊዜ ተማሪዎች ወደ ቤተሰቦቻቸው ሄዶ በእነዚህ አመራር በሙሉ ተመክሮ ሊመለሱም ስላልተቻለ ቤተሰብ ጊዜ ወስዶ እንዲመክራቸውና በዛ መሀል ደግሞ ዩኒቨርሲቲውም መስራት የሚገባቸውን ስራዎች ሰርቶ ከተወሰነ ጊዜ በኋላ ተማሪዎች ተመልሶ መማር የዩኒቨርሲቲን ሕግና ደንብን አክብሮ መማር የሚፈልግ ተማሪ ትምህርቱን እንዲቀጥል የመጨረሻ ውሳኔ አሁን ያለው ይሄ ነው።